مريت تنتاوي عباتو تشاتشن سيار سوت سي تاكامو باتينورو مريت نو اهون هنسو يورس نو نيام ميزن يامرت نبات نجنيالن سرا لجنت يجمري نو ياو نات عباتو تشاكار ارسنبر بيانس اهون ود اربع راتامت يرشا سرانو براسي جيتا تاكامو مرت نتاكام يالن የርሻ ስራ ከባድ መሆኑ ይታወቃል ነገር ግን እርሻ እየሰራን ይያለን ምናልባት ክል ያጋጥመው ይችላል ዝሮ ዝሮኛ ለእግዚአብሔር ሰጠን ነው ምን ዘራው እንግዲህ ሆፋ አብላኝ ነው የሚባል በረዳለ ትላለ ምን አለ ከዚህ አልፎ እንድናገኝ ነው አስበን ምን ዘራው ለነገር ግን አጋጣሚ ሆኖ አደጋ የሚመጣበት ወቅት አለ በረድ በሰኔ ሊመጣ ይችላል ድርቅ ሊመጣ ይችላል ትል አለ የዘራ ነው ሊያጠፋል እንድዚህ የተወሰነ ድክመት ቢያገኝን ወዲያው የበለጠ አምርተን እናገኝበት ተስፋ መቁረጥ የሚባል ባርሶ አደር ደረጃ የለም ተው የሚባል ነገር ማቋረጥ ባርሶ አደር ደረጃ ታስቦ ያውቅ አላማችንም ህይወታችንም ያስከውን ድረስ ልጆቻችንም ምን አሳድግበት ምን ጠቅምበት የምርት ስራ አስከውን ድረስ ያለ ንጹህ ውሃ መኖር በጣም ከባድ ነበር በዛን ጊዜ ንጹህ ውሃ በማጣት የሚሰቃዩ እናትና አባቶቻችን ሩቅ በመሄድ ንጹህ ውሃ እናገኛለን በማለት በጉዞ በምን የተዳከሙ ብዙ እናት አባቶቻችን ነበሩ ራጅዋ በጣም እንትናቸው ከባድ ነው ክብደቱ ምንድነው አንደኛ ከብቶች ላይ ይጣጣሉ ያንን አምጥተን በምንጠጣበት ጊዜ ለአደጋ ያጋልጣል ህፃኖችን በውሃ ወለድ በሽታ ይሞቱ ነበር ይሞቱብን ነበር ብዙ ህፃኖች ውሃ ወለድ በሽታ ወዲያው እንትን ይላቸዋል ተውጫ ይላቸዋል ተቅማጥ ይላቸዋል በዚህ መሰረት መቆቋም ሳይችሉ ይሞቱ ነበር አው እኔ ማውቃቸው የጎረቤት ልጆች ነበሩ ቆሻሻዋ በመጠጣታቸው አንዲቱ በሁለት አመት አንዷ በሶስት አመቷ በጣም ደክማ ስትሞት አይቻለሁ እንዴት እንላቀቅ ብለን እናስብ ነበር ብዙ ጊዜ ወራጅዋን ይሄንን በሽታም ያስከትልው አንዴት ከዚህ ምን እንላቀቅ እንዴው በምን ቢሆን ነው ብለን እናስብ ነበር ያሁን ግን ያምናስብበት ጊዜ አልፏል ጻሃዩ በመትወጣ ጊዜ ውሃውን ተገፋለች ያውሃ ማጣራቀማ ይሆናል ሊታከማል ለዛ በኋላ ወደ አምቦመስክ ቀበሌ ይመጣና በርካታ ጎጦችን ያካለለ ቦኖ ያለበት ወደ 9 ቦኖች በዚያ ስር ከፍተን እየተጠቀምነ እየተጠቀምነን አለን ዛሬ አበርዳለች ሩቅ ምን ያደው ቀርቷል እንጠራው ሀጅ እየተጣን ነው ሰማይና ምድር ያለ የተለያየ ሆኗል ብጹዋ በማግኔታችን ህይወታችን ተቀይሯል ብለን እናስባለን ሁሉም ያምቦ መስክ ስራ ቆይቼ ሲሄድ ሩጣ መጣሰ እንት ስትለይ አንስቼ ስሚ እነሱ ጋራ
ስወርቅ ትልቅ እንትን እንዳገኘው ነው ማየው ልጆች መወረቅ መጫወት የታደሉ ናቸው የሚያገኙት ልጆችን ጽዋ በማግኔታቸው በጣም ደስተኛ ነኝ ለምን ከዚህ በፊት ወራጆዋ ሲጠጡ ችግሩን ሳውቆ ስለነበር አሁን ጠንካራ ናቸው ባሻገር እነዚህ ህፃኖች አይደለም የኔን ስራ ባይሰሩ ይበላሻ ሩጭ ሩጭ ስለሚሉ ትንሽ ነገር ለማቅረብ እነሱ ይላላኩኛል አልፎ ተርፎ እነዚህ ልጅ ልጆች ወዲያኛውም አልደረሱ እድለኛ ናቸው የሚል እምነት አለኝ የመድከም የመዝለፍ ለብጸባይ የላቸው ብዙ ጊዜ ይህንን ንጹህ ውሃ ለማግኘት እንጓጓ ነበር ንጹህ ውሃ አገኘን